ሰላም ጤና ይስጥልን በመላው ዓለም የምትገኙ ውድ አበኝ 05 ተከታታዮቻችን፣ ዛሬም እንደተለመደው ከተለያዩ የመረጃ ምንጮች ያገኘናቸውን መረጃዎች ይዘንላችሁ ቀርበናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን ሼር፣ ላይክ እና ሰብስክራይብ እንድታደርጉ እየጋበዝን ለዛሬ ከያዝንላችሁ አንኳር አንኳር መረጃዎች መካከል በትግራይ ክልል የሰብአዊ መብት ጥሰቶች አሁንም መሻሻሎች አላሳዩም ተባለ፣ ምርጫ ቦርድ 24849 የምርጫ ጣቢያዎችን መክፈት አለመቻሉ ተነገረ፣ በሰሜን ሸዋ በኦሮሞ ብሔረሰብ ዞን በተፈጠረው ግጭት የተጠረጠሩ 81 ግለሰቦች በበላይ አካል ትዕዛዝ ተለቀዋል ተባለ፣ በእነ አቶ ጀዋር መሐመድ ክስ ላይ ዛሬ ተቀጥሮ የነበረው ችሎት ሳይካሄድ ቀረ፣ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ለግብጽና ለኢትዮጵያ አቻቸው የዝግ ስብሰባ ጥሪ ያቀረቡ የሚሉት ይገኙበታል። አብራችሁ ቆዩ። በትግራይ ክልል ሰብአዊ መብት ጥሰቶች አሁንም መሻሻል አላሳዩም ሲሉ የአውሮፓ ህብረት ልዩ መልእክተኛ ተናገሩ። ህብረቱ ልዩ መልእክተኛ ፔካ ሀቢሶ በትግራይ ክልል ያለው ሁኔታ በዚህ ከቀጠለ ረሃብ ሊከሰት እንደሚችልም ስጋታቸውን አስቀምጠዋል። በትግራይ ክልል ያለው የሰብአዊ ቀውስ ሁኔታ እየተባባሰ መምጣቱን ከቀናት በፊት ትግራይን የጎበኙት የአውሮፓ ህብረት ልዩ መልእክተኛ የፊንላንዱ የውጭ ጉዳይ ሚኒስቴር ፔካ ሀቢሶ ተናግረዋል። ልዩ መልእክተኛው ከሲኤንኤን ጋር በነበራቸው ቆይታ በትግራይ ያለው የሰብአዊ ቀውስ ሁኔታ መሻሻሎች እያሳዩ አይደለም ሲሉ ተናግረዋል። ሀቢሶ በክልሉ በነበራቸው ቆይታ በመቀሌ ዩኒቨርሲቲ ስር የሚገኘውን የሃይደር ሪፈራል ሆስፒታልን የመጎብኘት እድል እንደነበራቸው አንስተው ሆስፒታሉ ጉዳት በደረሰባቸው ንጹሃን ዜጎች ተጨናንቆ መመልከታቸውን ገልጠዋል። ሌሎች የህክምና መሰረተ ልማቶች መዘረፋቸውንና መውደማቸውንም ነው ሀቢሶ የገለጹት። እጅግ አሳሳቢው ነገር ሰብአዊ ጥቃቶቹ አሁንም አለመቆማቸው ነው ሲሉ ልዩ መልእክተኛው ተናግረዋል። በዋናነት ምናልባትም ከአንድ ሺህ ሊበልጡ የሚችሉ አዲስ የምዕራብ ትግራይ አካባቢ ተፈናቃዮች መኖራቸውን የመንግስታቱ ድርጅት ተቋማት ገልጸውልኛልም ሲሉ ሀፊሶ አክለዋል። ይህ አሁንም ዜጎች ተገደው የሚፈናቀሉበት ሁኔታ እንዳለ የሚያሳይም እንደሆነ ገልጸዋል። ልዩ መልእክተኛው በተለያዩ የአፍሪካ ሀገራት በተለይም በምስራቅ አፍሪካ አካባቢ ፖለቲካና ግጭትን የመፍታት ልምድ እንዳላቸው ይታወቃል። ይህን ተከትሎም በትግራይ ያጋጠመው ችግር በሰላማዊ መንገድ ሊፈታ የሚችልበት አግባብ አለ ወይ በሚል ለቀረበላቸው ጥያቄ ከድርድር የተሻለ መፍትሄ እንደሌለ በመጠቆም የግጭቱ ተዋናዮች ሊደራደሩ ይገባል ብለዋል። ሀቢሶ እንደ አውሮፓ ህብረት ከሆነ ብቸኛው መፍትሄ ሁሉም የጦርነቱ ተዋናዮች ማለትም የኢትዮጵያ መከላከያ ሰራዊት፣ የኤርትራ ሰራዊት፣ የአማራ ሚሊሻ እንዲሁም እስካሁንም በጫካ አካባቢዎች የሚዋጉት የህወሓት ኃይሎችም ሊደራደሩ ይገባል ሲሉ አስቀምጠዋል። ተፈጸሙ የተባሉትን የሰብአዊ መብት ጥሰቶች በስርዓቱ ሊመረመሩ እንደሚገባ ሀቢሶ ተናግረዋል። በመጨረሻም ግጭቱ አሁንም ቀጥሏል ያሉ ሲሆን ንጹሐን ዜጎች አሁንም በግጭት ውስጥ እንደሚገኙ፣ ዝርፊያ መቀጠሉንና አርሶ አደሮች የእርሻ ስራዎቻቸውን በአግባቡ እያከናወኑ እንዳልሆነ ገልጠዋል። ይህ ዜጎችን ለከፋ ሌላ ረሃብ እንዳያጋልጥ መስጋታቸውንም ሀቢሶ ተናግረዋል። በተያያዘ ዜና በክልሉ በመካሄድ ላይ ካለው ዘመቻ ጋር በተያያዘ ትላንት መግለጫ የሰጡት የፌዴሪ ሀገር መከላከያ ሰራዊት የሰራዊት ግንባታ ዘርፎ ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ የህወሓት ቡድን በትግራይ 8 አካባቢዎች ሲያደርግ የነበረው የሽፍታ እንቅስቃሴ በመከላከያ ሰራዊቱ ተደምስሷል ብለዋል። ሌተናል ጄኔራል ባጫ ደበሌ በቅርቡ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በ8 ግንባሮች ውጊያ እየተደረገ እንደነበር መግለጻቸውን አስታውሰው ይህን ጉዳይ በተመለከተ ግልጽ ማብራሪያ መስጠት ማስፈለጉን ገልጸዋል። በትግራይ ክልል በ8 ቡድን የተደራጀና በ8 የህወሓት ቡድን አመራሮች የሚመሩ ኃይሎች ላይ በተመሳሳይ ጊዜ እርምጃ ለመውሰድ ዘመቻ መደረጉንም አክለው ተናግረዋል። ሌተናል ጄኔራሉ በተገለጹት አካባቢዎች የሰፋ የሽፍትነት ተግባር በመፈጸሙ ዘመቻ ተደርጓል ብለዋል። በአካባቢዎቹ የህወሓት ኃይል ትንንሽ ማሰልጠኛ ቦታዎች እንደነበሩ፣ የቀሩ የህወሓት አመራሮችን የሚጠብቁ ወታደሮች እንደነበሩ ተገልጿል። ሌተናል ጄኔራል ባጫ ደበሌ አክለውም በእኛ የሚደርሰውን የሰው ኃይል ኪሳራ ለመቀነስ ቴክኖሎጂ እንጠቀማለን፣ የአውሮፕላን ቴክኖሎጂዎችንም እንጠቀማለን፣ ሄሊኮፕተርን ጨምሮ ረጃጅም ርቀት የሚሄዱ መድፎችና ሚሳኤሎችን ጥቅም ላይ እናውላለን። በዚህ አይነት መንገድ ነው አብሮት የነበረውን ኃይል እንዲደመሰስ ያደረግ ነው ብለዋል። የተደመሰሰው ኃይል በተገለጹት አካባቢዎች የቆየበትን ምክንያት ሲያስረዱ መቀለንና ወደ መቀለ መጋቢ የሆኑ ዋና ዋና መንገዶችን ለመዝጋት መሆኑን በመግለጽ እነዚህ ዋና ዋና መንገዶች ለህዝቡ የእርዳታ እህል የሚሄድበት፣ ለሰራዊቱ ስንቅ የሚሄድበት እንዲሁም ማንኛውም የሎጂስቲክስ አገልግሎት የሚከናወንበት በመሆኑ መንገዱን በመዝጋት እና በማስጨነቅ የሚፈልጉትን ዓላማ ለማሳካት ነበር ብለዋል።
በተጨማሪም እነሱን በተስፋ የሚጠብቁትን ተስፋ እንዲያደርጉ እንዲሁም ዓለም አቀፍ በሆነ ደረጃ መኖራቸውን ለማሳየት ከላይ በተገለጹት አካባቢዎች መንቀሳቀስ እንዳስፈለጋቸው ተናግረዋል። ነገር ግን በቅርቡ መቀለን እንቆጣጠራለን፣ ወደ አዲስ አበባም እንገባለን የሚባለው ነገር በእነሱ አቅም ፈጽሞ የሚሞከርና የሚቀመስ አይደለም ብለዋል። ሌትናንት ጄኔራሉ ተዋክተን አይደለም ስንተኛ ብንውል እንኳን መቀለና አዲስ አበባ አይገቡም ሲሉ ተደምጠዋል። ከተገለጹት አካባቢዎች በተጨማሪ በአንድ ሳምንቱ ዘመቻ በተለያዩ አካባቢዎች ግጭቶች እንደነበሩ የገለጹ ሲሆን በጨርጨር፣ መቻሬ፣ ዳንዲና መሆኑ አካባቢዎች ችግር ለመፍጠር ሲሞክሩ የነበሩ ኃይሎች ተደምጠዋል ሲሉ ተናግረዋል። የህወሓት ቡድን ከፍተኛ የሞራል ውድቀት ደርሶበታል የሚሉት ሌትናንት ጄኔራል ባጫ ደበሌ ቡድኑ ከቻለ በምስራቅ አሊያም በምዕራብ በኩል ወደ ሱዳን ለመውጣት ዝግጅት እያደረገና እየተሰባሰበ ነው ብለዋል። ዝግጅቱ እዚህ ኢትዮጵያ ባለው የህወሓት ቡድን ብቻ ሳይሆን በውጭ በሱዳን በኩልም ከፍተኛ ዝግጅቶች አሉ ሲሉ ተናግረዋል። ሌትናንት ጄኔራል ባጫ በመከላከያ በኩል ያለውን ዝግጅት ሲገልጹ እነሱ የሚያመልጡበት እኛ የማንደርስበት የኢትዮጵያ ምድር የለም፣ የትግራይ ምድርም አይኖርም ብለዋል። በመጨረሻም በህግ የሚፈለጉት አካላት ተይዘው ህግ ፊት እስኪቀርቡና ከትግራይ እስከ ኦሮሚያ ክልል እጃቸውን ያስረዘሙ እነዚህ የህወሓት ኃይሎች ሙሉ በሙሉ እስካልተያዙና እስካልጠፉ ድረስ መከላከያ እንቅልፉን አይተኛም ሲሉ ተናግረዋል። ጠቅላይ ሚኒስትሩ ከሳምንታት በፊት ለተወካዮች ምክር ቤት አባላት ቀርበው ንግግር ባደረጉበት ወቅት ከዚህ በኋላ የህወሓት ኃይሎች ማለት በንፋስ ላይ እንደተበተነ ዱቄት ናቸው፣ ፈጽሞ ስጋት ሊሆኑብን አይችሉም ማለታቸው ይታወሳል። ይህ በእንዲህ እንዳለ ከጥቂት ሳምንታት በፊት በጠቅላይ ሚኒስትር አብይ አህመድ የኢትዮጵያን መሬት ለቆ እንደሚወጣ የተነገረለት የኤርትራ ጦር ወታደሮች በትግራይ ክልል አድዋ ከተማ ሰኞ ዕለት የተኩስ ርምታ ከፍተው 19 ንጹሐንን ማቁሰላቸውን ኤኤስፒ ስማቸው እንዲጠቀስ ያልፈለጉ የህክምና ባለሙያና የአይን እማኞች ነግረውኛል ብሎ ዘግቧል። እንደ አይን እማኞቹ ከሆነ ወታደሮቹ ተኩሱን የከፈቱት ጠዋት ላይ ሲሆን በተኩሱ ባንክ ቤት ተሰልፈው የነበሩ ሰዎችና ሌሎች ወደ ስራ ሲያቀኑ የነበሩ መንገደኞች ቆስለዋል። በጉዳዩ ዙሪያ የተናገሩ የህክምና ባለሙያ በዕለቱ ጠዋት ላይ የተኩስ ድምፅ መስማታቸውን ገልጸው ወዲያው ከሆስፒታል እንዲደርሱ መጠራታቸውን የተናገሩ ሲሆን እዚያ ሲደርሱ 19 ቁስለኞችን ተመልክቻለሁ ብለዋል። ከቁስለኞቹ መካከል 10 ክፉኛ መቁሰላቸውን የተናገሩት የህክምና ባለሙያው 4 መካከለኛ ጉዳት ሲያስተናግዱ ቀሪዎቹ አነስ ያለ ጉዳት እንደደረሰባቸው አመልክተዋል። የአይን እማኞቹ ጥቃት አድራሾቹ የኤርትራ ወታደሮች መሆናቸውን በደንብ ልብሳቸውና በአነጋገር ዘያቸው እንደለዩቸው በዘገባው ተጠቅሷል። አጃንስ ፍራንስ ፕሬስ በጉዳዩ ላይ የኤርትራ ማስታወቂያ ሚኒስቴር የሚለው ካለ ብጠይቅም ምላሽ አላገኘውም ሲል አሳውቋል። ምርጫ ቦርድ 24849 የምርጫ ጣቢያዎችን መክፈት አልቻልኩም ማለቱ ተነገረ። ስድስተኛው ሀገራዊ ምርጫ የመራጮች ምዝገባ ሂደት በሚፈለገው መጠን እየተካሄደ አለመሆኑ የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ከፖለቲካ ፓርቲዎች ጋር በነበራቸው ውይይት አስታወቁ። የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር የመራጮች ምዝገባ ሂደት ያለበትን ሁኔታና ያጋጠሙ ችግሮች ዙሪያ በአዲስ አበባ ውይይት ሲያካሂድ ውሏል። በአዲስ አበባ ሀያት ሬጀንሲ ሆቴል ከፖለቲካ ፓርቲዎች ጋር እየተካሄደ ባለው ውይይት የምርጫ ቦርድ ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ እነዚህ ጣቢያዎች ያልተከፈቱት በሎጂስቲክስ በጸጥታ ችግሮችና የክልል መንግስታት ተገቢውን ትብብር ማድረግ ባለመቻላቸው ምክንያት ነው ማለታቸውም ተዘግቧል። በስድስተኛው ሀገራዊ ምርጫ የጊዜ ሰሌዳ መሰረት ምርጫ ቦርድ የመራጮች ምዝገባ ከየካቲት 22 እስከ መጋቢት 21 2013 ለማካሄድ ቢያስብም በያዘው የጊዜ ሰሌዳ ማከናወን አለመቻሉንም አስታውሷል። ምርጫ ቦርድ በስድስተኛው ምርጫ 50,000 የምርጫ ጣቢያዎችንና 674 የምርጫ ክልሎችን ለመክፈትና ለማደራጀት ቢያስብም እስካሁን ማደራጀትና መክፈት የቻለው ግን 25,151 የምርጫ ጣቢያዎችን ሲሆን ቀሪዎቹ 24,849 የምርጫ ጣቢያዎችን እስካሁን መክፈት እንዳልቻለ አስታውቋል። ከ24,849 የምርጫ ጣቢያዎች ውስጥም 4,126ቱ የምርጫ ጣቢያዎች ያልተደራጁት በጸጥታ ችግር ምክንያት እንደሆነ ብሔራዊ ምርጫ ቦርድ ይፋ አድርጓል። ለአብነት ያህልም በአዲስ አበባ 1848 የምርጫ ጣቢያዎችን ለመክፈት አስቦ እስካሁን 1662 ከፍቻለሁ ያለው የምርጫ ቦርድ ቀሪዎቹ 186 የምርጫ ጣቢያዎች ግን ነዋሪዎች የሌሉባቸውና ነዋሪዎቹ ወደ ተለያዩ አካባቢዎች የተበተኑ በመሆናቸው እንዳልተከፈቱ ገልጿል። አማራ ክልልን በተመለከተ 12199 የምርጫ ጣቢያዎችን ለመክፈት አቅዶ 6558 የምርጫ ጣቢያዎችን ብቻ የከፈተ ሲሆን ቀሪዎቹ 5641 ግን ሰሜን ሸዋን ጨምሮ በክልሉ በተፈጠሩ የጸጥታ ችግሮች አልተከፈቱም ብሏል። በቤንሻንጉል ደግሞ 699 የምርጫ ጣቢያዎችን ለመክፈት አቅዶ በጸጥታ ችግር ምክንያት 286 የምርጫ ጣቢያዎችን ብቻ መክፈቱን አስታውቋል።
ነገር ግን በአፋር ክልል በትራንስፖርት ችግር ምክንያት አንድም የምርጫ ጣቢያ አለመክፈቱን የብሔራዊ ምርጫ ቦርድ አስታውቋል። ከዚህ ዜና ሳንወጣ የተወካዮች ምክር ቤት የሐረሪ ክልል የምርጫ ጥያቄ በሽግግር መንግስት ውሳኔ መሰረት እንዲስተናገድ መጠየቁ ተነገረ። የሐረሪ ብሔራዊ ጉባኤ መጪውን ምርጫ አስመልክቶ መጋቢት 27 2013 ለምርጫ ቦርድ በጻፈው ደብዳቤ ከክልሉ ውጪ የሚኖሩ የሐረሪ ህዝብ የክልሉ የምክር ቤት አባል ለሆነው የሐረሪ ጉባኤ የመምረጥ መብት የሽግግር መንግስት ተወካዮች ምክር ቤት መጋቢት 6 1987 መስጠቱን በመጥቀስ በቀጣይ በዚሁ አግባብ እንድንስተናገድ በሚል ያቀረበውን ጥያቄ የህዝብ ተወካዮች ምክር ቤት ደግፎ ለምርጫ ቦርድ ደብዳቤ ልኳል። ምክር ቤቱ በላከው ደብዳቤ የሽግግር መንግስቱ ስብሰባ ያደረገበትን ቃለ ጉባኤ 29 ገጽ እንዲሁም የውሳኔ ሰነድና የተላከው ኮፒ 7 ገጽ በድምሩ 37 ገጽ ማያያዙን በመጥቀስ የሐረሪ ክልል በዚሁ መሰረት እንዲስተናገድ አሳስቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰሞኑን ለዚሁ የሐረሪ ክልል ጥያቄ በሰጠው ምላሽ ክልሉ በተጠቀሰው መጋቢት 6 1987 በህዝብ ተወካዮች ምክር ቤት በተካሄደ መደበኛ ስብሰባ ምክር ቤቱ የሐረሪ ብሔራዊ ጉባኤ ከክልሉ ውጪ ነዋሪ በሆኑ የብሔረሰቡ አባላት ይመረጣል የሚለውን ውሳኔ የሚደግፍ የህገ መንግስት አንቀጽ ጠቅሶ መወሰኑን በውሳኔው ላይ አላየሁም ማለቱ ይታወሳል። በተጨማሪም ይኸው ስብሰባ ሰጠ የተባለው ውሳኔ አግባብ ያለመሆኑን ከሚያሳዩ ሁኔታዎች አንዱ ሰነዱ በላዩ ላይ የምክር ቤቱ ማተም ያረፈበት አይደለም በማለት ይህ የሰነዱን ተቀባይነት ችግር ውስጥ የጣለ መሆኑንም ተመላክቷል። በሌላ በኩል በዚህ ስብሰባ መሰረት ቦርዱ ዝርዝር መመሪያ አውጥቶ እንደ ውሳኔ ያለፉትን 5 ምርጫዎች ሲያስፈጽም እንደነበር ያሳያል የተባለው የቦርዱ መመሪያ ከቦርዱ ጽህፈት ቤት ማግኘት እንዳልተቻለ በማሳወቅ ክልሉ በጠየቀው መንገድ ማስተናገድ እንደማይቻል ገልጾ ነበር። ይህንኑ የቦርዱ ምላሽ ተከትሎ አስቸኳይ ስብሰባ ያደረገው የሐረሪ ክልል ምክር ቤት ውሳኔውን ህገ መንግስታዊ፣ ህጋዊ፣ ፍትሃዊና አመክንዮአዊ ያልሆነ ነው በማለት ምርጫ ቦርድ ክልሉ ባመለከተው መልኩ ቀጣዩ ምርጫ እንዲተገብር በድጋሚ የጠየቀ ሲሆን ከዚህ ጋር የተገናኙ ችግሮችን ለማረም አግባብነት ያለው አካል ተቋቁሞ ተገቢው የእርምት እርምጃ እንዲደረግ ማሳሰቡ አይዘነጋም። ሊካሄድ ጥቂት ቀናት የቀሩትን ስድስተኛ ሀገራዊ ምርጫን አስመልክቶ የተለያዩ ተፎካካሪ ፓርቲዎች ከምርጫ በፊት ብሔራዊ እርቅና መግባባት ያስፈልጋል፣ ያለበለዚያ ምርጫው ሀገሪቱን ወደማናውቀው ውጥንቅጥ ውስጥ ሊያስገባት ይችላል ሲሉ ስጋታቸውንም መግለጻቸው የሚታወስ ነው። በሰሜን ሸዋ በኦሮሞ ብሔረሰብ ዞን በተፈጠረው ግጭት የተጠረጠሩ 81 ግለሰቦች በበላይ አካል ትዕዛዝ ተለቀዋል ተባለ። በአማራ ብሔራዊ ክልላዊ መንግስት በሰሜን ሸዋ በኦሮሞ ብሔረሰብ ዞን የተከሰተውን ግጭት ተከትሎ ተጠርጥረው በህግ ቁጥጥር ስር ውለው የነበሩ 81 ተጠርጣሪ ግለሰቦች ከበላይ አካል በተሰጠ ትዕዛዝ በሚል እንዲለቀቁ ተደርጓል ሲል የህዝብ እንባ ጠባቂ ተቋም አስታወቀ። ተቋሙ ባወጣው መግለጫ በሰሜን ሸዋ ዞንና በኦሮሞ ብሔረሰብ ልዩ ዞን ተከስቶ በነበረው ግጭት የተጎዱ ዜጎችን በተመለከተ ባወጣው ሪፖርት 300 ንጹሃን ዜጎች መሞታቸውን አረጋግጫለሁ ብሏል። ከትላንት በስቲያ በወጣው የተቋሙ መግለጫ ላይ እንደተመለከተው ከሆነ የአካል ጉዳት የደረሰባቸው ሰዎች 369 ሲሆኑ ሁለቱ ዞኖች ብቻ በሰጡት መረጃ መሰረት እንኳን ከ50,000 በላይ ንጹሃን ዜጎች ከቤት ንብረታቸው ተፈናቅሏል ብሏል። ከዚህ በተጨማሪ ከ1539 በላይ ቤቶች መቃጠላቸውንም አረጋግጫለሁ ሲል የህዝብ እንባ ጠባቂ ተቋም ገልጿል። ለተፈናቀሉ ዜጎችን በሰሜን ሸዋ ዞን በተደራጀ መልኩ የዕለት እርዳታ ድጋፍ እየተደረገ ሲሆን በኦሮሚያ ልዩ ዞን ግን እየተደረገ ያለው ድጋፍ በጣም ዝቅተኛ ነው ተብሏል። የችግሩን ባለቤት ለመለየትና ተጠያቂ በማድረግ ረገድ 80 ተጠርጣሪ ግለሰቦች እንዲያዙ ቢደረግም ምክንያቱ ባልታወቀበት ሁኔታና ከበላይ አካል በተሰጠ ትዕዛዝ ነው በሚል እንዲለቀቁ ተደርጓል ሲል ተቋሙ አስታውቋል። እንባ ጠባቂ ተቋም አክሎም ከዚህ በፊት በ2010 እና በ2011 በተከሰቱ ችግሮች አጥፊዎች ወዲያው ተይዘው ህጋዊ የሆነ እርምጃ ባለመወሰዱ ለህግ የበላይነት አለመከበር የራሱ ድርሻ እንደነበረው አውስቷል። በመሆኑም በመሰል አጋጣሚዎች ላይ ችግሮች ሲከሰቱ ወዲያውኑ መረጃዎችና ማስረጃዎች ከመጥፋታቸው በፊት አጥፊዎቹን በመለየትና የህግ የበላይነት እንዲከበር አሳስቧል። በአማራ ብሔራዊ ክልል ውስጥ የሚገኙ የአማራና የኦሮሞ ብሔረሰብ ተወላጆች ተዋልደውና ተጋምደው የሚኖሩ እንደመሆናቸው መጠን ከዚህ ቀደም ቀለል ያለና በዘልማድ በግጦሽና በድንበር አካባቢ ይጋጩ እንደነበር አውስቶ ነገር ግን በፍጹም ከሶስት ዓመታት ወዲህ እንደሆነ ያለው ቅርጹን በመቀየር የሃይማኖትና የብሔር ግጭት ሆኖ አያውቅም ሲል የህዝብ እንባ ጠባቂ በመግለጫው ላይ አስፍሯል። በተያያዘ ዜና በአማራ ክልል የተፈናቃዮች ቁጥር እያሻቀበ መምጣቱ ተነገረ። የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን እንዳለው ከሆነ ከተለያዩ የሀገሪቱ ክፍሎች በተለይም ከኦሮሚያና ከቤንሻንጉል ክልል ተፈናቅለው
ወደ ክልሉ የሚመጡ ተፈናቃዮች ቁጥር በየጊዜው በእጅጉ እየጨመረ ነው። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር አቶ ዘላለም ልጃለም ነግሮኛል ሲል ኢትዮኤፍኤም እንደዘገበው በአሁኑ ሰዓት በክልሉ 495,000 የሚሆኑ ተፈናቃዮች ይገኛሉ ተብሏል። እነዚህ ተፈናቃዮች በአብዛኛው ኦሮሚያና ቤንሻንጉልን ጨምሮ ከትግራይና ከደቡብ ክልል በተለያዩ ምክንያቶች የተፈናቀሉ መሆናቸውን ተጠቅሷል። አብዛኛው ተፈናቃይ ማህበረሰቡ ውስጥ አብሮ ይገኛል ያሉት ኮሚሽነር ዘላለም በተጨማሪ ቻግኒ፣ ሰሜን ወሎ፣ ደቡብ ወሎና ጎንደር በሚገኙ መጠለያ ጣቢያዎች ተጠልለው እንደሚገኙ ተናግረዋል። እነዚህ ተፈናቃዮችን የሚደግፍ የተለያዩ ስራዎች እየተሰሩ ቢሆንም በማንነታቸው ምክንያት ከቀያቸውና ከቤት ንብረታቸው ጥለው የመጡ ዜጎች ወደ ቀደመ ቀያቸው መመለስ እንዳለባቸው ክልሉ እንደሚያምንም ተገልጿል። በተለይም ወደ ቀደመ ቀያቸው እንዲመለሱ የማድረጉ ስራ መንግስትና በተለይም የመጡበት ክልል አስተዳደር ከፍተኛ ኃላፊነት ሊወስድና መልክ ማስያዝ እንዳለበትም አስታውቋል። በእናቶ ጆር ማህመድ የክስ መዝገብ ለዛሬ ተቀጥሮ የነበረው ችሎት ሳይታይ ቀረ። የፌደራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት በትላንትናው ዕለት ባስቻለው ችሎት ሚያዝያ 5 ቀን 2013 ጀምሮ ሊሰማ የነበረው የአቃቤ ሕግ የምስክሮች ቃል ከመጋረጃ ጀርባ በመሆን ማንነታቸው ሳይለይና ስማቸውም ሳይጠቀስ ምስክርነታቸውን መስማትን በተመለከተ ከሳሽ ይግባኝ በመጠየቁ መዝገቡ መታገዱን አሳውቋል። የአቃቤ ሕግ የምስክሮች ቃል እንዲሰማ ከፍተኛ ፍርድ ቤት ከዛሬ ጀምሮ ያሉትን ተከታታይ 3 ቀናት ሰጥቶ የነበረ ቢሆንም አቃቤ ሕግ ምስክሮች ለደህንነታቸው ሲባል ከመጋረጃ ጀርባ እንዲደመጡ ያለው አቤቱታ ውድቅ መደረጉን ተከትሎ ለፌደራል ጠቅላይ ፍርድ ቤት አቤት ብሏል። ይህንኑ በትላንትናው ዕለት በዋለው ችሎት ይፋ ያደረገው ከፍተኛው ፍርድ ቤት በዛሬው ዕለት ጠቅላይ ፍርድ ቤት በሂደቱ ላይ ተከሳሾች በፕላዝማ ቀጥታ ከማረሚያ ቤት ገብተው የቃል ክርክር እንዲያደርጉ ትዕዛዝ መተላለፉን አሳውቋል። በሌላ በኩል አቶ በቀለ ገርባ በትላንትናው ችሎት የኮቪድ-19 ክትባት እንዲሰጣቸው ፍርድ ቤቱ ትዕዛዝ እንዲያስተላልፍላቸው ጠይቋል። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በእነ ጃዋር መሐመድ እና በእስክንድር ነጋ ይግባኝ ክርክር ላይ ለዛሬ ይዞት የነበረውን ቀጠሮ በፕላዝማ መበላሸት ምክንያት ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ በእነ ጃዋር መሐመድ ላይ የምስክርን የመስማት ሂደት የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ባሳለፍነው ሳምንት የምስክር የመስማት ሂደቱ በግልጽ ችሎት እንዲሆን የሰጠው ብይን ተከትሎ አቃቤ ሕግ ለጠቅላይ ፍርድ ቤት ይግባኝ በማለቱ ዛሬ ተሰይሞ የነበረ ቢሆንም ፕላዝማው ባለመስራቱ ምክንያት ተለዋጭ ቀጠሮ ሰጥቷል። በተመሳሳይ በእነ እስክንድር ነጋ የምስክር የመስማት ሂደት ላይ በይግባኙ ክርክር ለማድረግ የተሰየመ ቢሆንም በተመሳሳይ በሁለቱም የክስ መዝገብ ለሚገኙ ተከሳሾች ለሚያዝያ 15 ተለዋጭ ቀጠሮ ሰጥቷል። ሆኖም በሁለቱም መዝገቦች በኩል ተከሳሾቹ የሚያነሱት መከራከሪያ ነጥብ ስላለ በአካል ተገኝተው ጉዳያቸው ይታይ ሲሉ ጥያቄ ያቀረቡ ቢሆንም ይግባኝ ሰሚ ችሎቱ ክርክር ማድረግ የሚቻለው ባሉበት ማረሚያ ቤት ሆኖ በፕላዝማ ነው ሲል ምላሽ ሰጥቷል። በተያያዘ ዜና እነ ስብሐት ነጋ ያቀረቡት በዝግ ችሎት ምስክር ሊሰማብን አይገባም የሚል ይግባኝ በፌደራል ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት ክርክር ተደርጎበታል። በዚህም መሰረት አቃቤ ሕግ ቀርቦ በምስክር ጥበቃ አዋጅ 699/2003 መሰረት ጥበቃ እንደተደረገላቸው ለምስክሮቹ ደህንነት ሲባልም በዝግ ችሎት መደረጉ ተገቢ ነው ሲል መከራከሪያ ነጥብ አንስቷል። የስብሐት ነጋ ጠበቆች በበኩላቸው በዝግ ችሎት መሆኑ ተገቢነት የሌለው ነው በሚል ተከራክረዋል። ግራ ቀኙን ያደመጠው ችሎቱ ብይን ለመስጠት ለሚያዝያ 12 ቀን ተለዋጭ ቀጠሮ ሰጥቷል። በመጨረሻም የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ለግብጽና ለኢትዮጵያ አቻቸው የዝግ ስብሰባ እንወያይ ጥሪ ማቅረባቸው ተሰማ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ለግብጽ ጠቅላይ ሚኒስትር ሙስጠፋ ማድቦሊ እንዲሁም ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በአስር ቀናት ውስጥ በዝግ እንወያይ የሚል ጥሪ ማቅረባቸው ተነገረ። ጠቅላይ ሚኒስትሩ ከአስር ባልበለጡ ቀናት ውስጥ ተገናኝተን የድርድሩን ሂደቶች እንገምግም ብለዋል። እንደ አውሮፓውያን አቆጣጠር በ2015 የመርሆች ስምምነት መሰረት ወደፊት ለመራመድ በሚያስችሉን አማራጮች ላይ ተወያይተን እንስማማ፣ ፖለቲካዊ ቁርጠኝነታችንን እናድስ ሲሉ ሐምዶክ ጥሪ አቅርበዋል። ጥሪውን ያቀረቡት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረጉ ተደጋጋሚ የሶስትዮሽ ድርድሮች ውጤታማ ሳይሆኑና ስምምነት ላይ ሳይደረስ ዓመታት በመቆጠራቸው ነው ተብሏል። ሐምዶክ ለኢትዮጵያና ለግብጽ አቻዎቻቸው የውይይት ግብዣቸውን የተመለከተ መልእክት እንደላኩም ይፋ አድርገዋል። በመልእክቱ የግድቡ የግንባታ ስራ መገባደጃ ላይ በደረሰበት በዚህ ወቅት የሚደረጉት የሶስትዮሽ ድርድሮች የመጨረሻ ደረጃ ላይ ደርሰዋል ያሉ ሲሆን ቀጣይ ስራዎች ከመጀመራቸው በፊት ከስምምነት ላይ መድረሱ አስቸኳይና እጅግ አስፈላጊ እንደሆነም ገልጠዋል። ጠቅላይ ሚኒስትሩ ድርድሩ ያለ አንዳች የስምምነት ውጤት 10 ዓመታትን ማስቆጠሩ የሚያስቆጭ ነው ሲሉም ጨምረው ተናግረዋል።
ምንም እንኳን አሜሪካና የዓለም ባንክ በተሳተፉባቸው ድርድሮች መጠነኛ መሻሻሎች የነበሩ ቢሆንም አሁንም ስምምነት ያልተደረሰባቸው ጉዳዮች አሉ ብለዋል ሃምዶክ። አብደላ ሃምዶክ አክለውም ግብጽ በተባበሩት መንግስታትና በአሜሪካ የሚመራ የአራትዮሽ ድርድር እንዲካሄድ ያቀረበችውን ሀሳብ ሀገራቸው ብትደግፍም ኢትዮጵያ ባለመቀበሏ የኪንሻሳው ስብሰባ ሳይሳካ መቅረቱንም አውስተዋል። በድርድሩ ስምምነት ላይ ለመድረስ ካልተቻለ ጉዳዩ ለሀገራቱ መሪዎች እንዲተላለፍ በሚያዘው የ2015ቱ የመሪዎች ስምምነት አንቀጽ 10 መሰረት የሶስቱ ሀገራት መሪዎች ዝግ የበይነ መረብ ስብሰባ እንዲያደርጉ ጥሪ ማድረጋቸውንም ጠቅላይ ሚኒስትሩ ጠቁመዋል። የቀድሞ ኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከግብጽና ሱዳን መሪዎች ጋር የተፈራረሙት የመሪዎች ስምምነት ዲክላሬሽን ኦፍ ፕሪንሲፕልስ የተባለው ይሄውል 10ኛ አንቀጽ ሶስቱ አገራት አለመግባባቶችን በምክክር ወይንም በድርድር መፍታት ከተሳናቸው እርቅ ወይም ሽምግልና ሊጠይቁ ወይም ጉዳዩ ወደ መሪዎቻቸው ሊመሩት ይችላሉ የሚል እንደሆነ ተገልጿል። በተያያዘ ዜና ግብጽ የህዳሴውን ግድብ ወቅታዊ ሁኔታ በተመለከተ ለተባበሩት መንግስታት ማሳወቋን ገለጠች። የግብጽ የውጭ ጉዳይ ሚኒስቴር ሳሚያ ሹክሪ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ወቅታዊ ሁኔታዎችን ለተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ማሳወቃቸውን ገልጸዋል። የውጭ ጉዳይ ሚኒስትሩ በስልክ እንዳሉት ከሆነ ግብጽ የኢትዮጵያን የውሃ ማጠራቀሚያ የመሙላትና የአሰራር ሂደትን ለመቆጣጠር አስገዳጅ የህግ ስምምነት እንዲኖር ተጠይቃለች ብለዋል። ኢትዮጵያ በወርሃ ሐምሌ የያዘችው ሁለተኛው ዙር የግድቡ ሙሌት የአንድ ወገን ጥቅምን የማስከበር እርምጃ ነው። ይህ ደግሞ በቀጠናው መረጋጋትና ደህንነት ላይ ተጽዕኖ ያሳድራል ብለዋል። የግብጽ ዲፕሎማሲ ኃላፊው የተባበሩት መንግስታትና የድርጅቶቹ አካላት ድርድሩ እንደገና እንዲጀመር የበኩላቸውን አስተዋጽኦ ማድረግና ለአፍሪካ ህብረት ሽምግልና ድጋፍ ማድረግ እንዳለባቸው አጥብቀው ተናግረዋል። የውጭ ጉዳይ ሚኒስቴር መስሪያ ቤቱ በጉዳዩ ላይ ለጸጥታው ምክር ቤት ፕሬዝዳንቶችና ለጠቅላላ ጉባኤው የሶስትዮሽ ውይይቶችን እያንዳንዱ ደረጃ እንዲሁም የክርክሩ ልኬቶችን በማስረዳት ደብዳቤዎችን ልኬያለሁ ብሏል። ግብጽ በውሃ አቅርቦቴ 85% በአባይ ላይ ጥገኛ በመሆኔ ግድቡ በውሃ አቅርቦቴ ላይ ስጋት ደቅኖብኛል ትላለች። በኪንሻሳ በተፋሰሱ ሀገራት መካከል የተደረጉትን የቅርብ ጊዜ ስብሰባዎች አወዛጋቢ ጉዳዮችን ሳይፈቱ ያለ ውጤት መጠናቀቃቸው የሚታወስ ነው። ፕሬዝዳንት አብደል ፈታህ አልሲሲም ሀገራቸው ልዩነቶችን ለመፍታት ዋናው መንገድ ውይይት እንጂ ጠላትነት አለመሆኑን ገልጸው ሆኖም አንድ ጠብታ የግብጽን የውሃ ድርሻ ማንም አይነካውም ማለታቸውም ይታወሳል። ሌላ በኩል በቅርቡ የግብጽ ባለስልጣናት በመጪው ክረምት ሊሞላ በታቀደው ሁለተኛው ዙር የታላቁ ህዳሴ ግድብ የውሃ ሙሌት ሀገሪቱ በመዘጋጀት ላይ እንደምትገኝ መግለጻቸውም ይታወሳል። የግብጽ መስኖና የውሃ ሚኒስቴር ቃል አቀባይ ኢንጂነር መሐመድ ጋኔ ግብጽ ኢትዮጵያ በሐምሌ ወር ያቀደችውን ሁለተኛ ዙር የህዳሴ ግድብ ሙሌት ተከትሎ ሊያስከትል የሚችለውን ተጽዕኖ ለመጋፈጥ ዝግጁ መሆኗን መናገራቸው ይታወቃል። ቃል አቀባዩ የግድቡን ሁለተኛ ዙር የውሃ ሙሌት ተጽዕኖ ለመቀነስ በመስኖ መስክ ግዙፍ ፕሮጀክቶችን ወደ ትግበራ መግባታቸውን አንስተው ይሁንና በአባይ ውሃ ላይ ያለንን ታሪካዊ መብት እንዳልተውን እናረጋግጣለን በማለት በውሃ ክፍፍል ረገድ ግብጽ ያላት አቋም የጸና መሆኑን መግለጻቸው አይዘነጋም። ኢትዮጵያ፣ ግብጽና ሱዳን ግድቡ የአረብ ሀገራት የውሃ ደህንነት ስጋት አድርገው ማቅረባቸው ተቀባይነት እንደሌለው ተቀማጭነታቸውን አዲስ አበባ ላደረጉ የአፍሪካ አምባሳደሮች ገለጻ በተደረገበት በትላንትናው ዕለት ማሳሰባ የሚታወስ ነው። ከዚህ ዜና ሳንወጣ ኢትዮጵያ ሱዳን ከያዘቻቸው ግዛቶች ወታደሮቿን እንድታስወጣ ዓለም አቀፉ ማህበረሰብ ጫና እንዲያደርግ ጥሪ አቅርባለች። ጥሪው የቀረበው በኢትዮጵያ የውጭ ጉዳይ ሚኒስቴር በኩል ሲሆን ሱዳን በኃይል ከያዘቻቸው የኢትዮጵያ ግዛቶች ወታደሮቿን እንድታስወጣና ወደ ቀልቧም እንድትመለስ ተጠይቋል። ሱዳን በትግራይ ግጭት በተነሳበት ወቅት በአካባቢው ሰፍሮ የነበረው የኢትዮጵያ ሰራዊት ቦታውን ለቆ መውጣቱን ተከትሎ ጥቅምት 27/2013 ግዛቶቹን መቆጣጠሯ ይታወሳል። የውጭ ጉዳይ ሚኒስቴር በትላንትናው ዕለት በትዊተር ገጹ እንዳሰፈረው ከሆነ ሱዳን በአሁኑ ወቅት የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ሊቀመንበር ብትሆንም በአፍሪካ ቀንድ ላለው አለመረጋጋት ዋነኛ ተጠያቂ ናት ሲል ወንጅሏል። በአፍሪካ ቀንድ ያለው ሰላምና ደህንነት አደጋ ውስጥ በመክተት ዋነኛ ተዋናይ ናት፣ የኢትዮጵያን ግዛቶች ወራለች፣ ሰላማዊ ዜጎችን አፈናቅላለች፣ ዘረፋን ፈጽማለች፣ ሌሎች ተጨማሪ በርካታ ግዛቶችን ለመያዝ የጦር አታሞ እየጎሰመች ነው ሲል ጠንከር ባለ ቃል ሚኒስትሩ መልእክቱን አስተላልፏል። ኢትዮጵያ ሁለቱ ሀገራት የሚወዛገቡባቸውን የድንበር ግዛቶች በሰላም ለመቋጨት አሁንም ዝግጁ እንደሆነችም ጨምሮ አስታውቋል። ሀገራቱ በ1972 ውል መሰረት የህዝቦችን መፈናቀል ከሚያግደው እንዲሁም ዘለቄታዊ መፍትሄ እስኪገኝ ድረስ የድንበር ጥያቄዎች ወደ ኃይል እንዳያመሩ በሚከለክለው መግባባት መሰረት መመለስ እንደሚገባ ኢትዮጵያ ጥያቄዋን አቅርባለች።
በዚህ መሰረት ሱዳን የያዘቻቸውን ቦታ በመልቀቅ ወደ ቀደመ ይዞታው እንድትመለስና ግጭታቸው በሰላም እንዲፈታ ኢትዮጵያ አቋሟን አሳውቃለች። ከውጭ ጉዳይ ሚኒስቴር በተጨማሪ ትላንት ለሀገር ውስጥ መገናኛ ብዙሃን መግለጫ የሰጡት የኢትዮጵያ መከላከያ ሰራዊት ከፍተኛ ባለስልጣን ሌተናል ጄኔራል ባጫ ደበሌ ከሱዳን ጋር ጦርነት እንደማያስፈልግና ችግሩ በሰላማዊ መንገድ እንዲፈታ እንደሚፈልግ ጠቅሰው፣ ነገር ግን ሰራዊታቸው ዝግጁ መሆኑን አስታውቀዋል። ሱዳንና ኢትዮጵያ በተፈጥሮ ለም በሆነው ለእርሻ ተስማሚው አልፋሻቃ የድንበር አካባቢ ይገባኛል በሚል ወታደራዊ ፍጥጫ ውስጥ ተገቡ ወራቶች ማስቆጠራቸው ይታወሳል። ምንም እንኳን ሁለቱ ሀገራት ተፋጠው በሚገኙበት በዚሁ የድንበር ይገባኛል ምክንያት ወደ ጦርነት መግባት እንደማይፈልጉ ቢገልጹም የሁለቱም ሀገራት ሰራዊት ግን በተደጋጋሚ ግጭት ውስጥ መግባታቸው ይሰማል። ሱዳን እንደ አውሮፓውያኑ አቆጣጠር በ1902 የተፈረመው የአንግሎ ኢትዮጵያ የካርታ ላይ ምልከታ ስምምነት አልፋሻቃ የኔ መሆኑን በእርግጠኝነት ያሳያል ስትል ትገልጻለች። አክላም በርካታ ኪሎ ሜትሮች የሚረዝመው የሁለቱ ሀገራት የድንበር አካባቢ በአግባቡ ባለመካለሉ ከ1980ዎቹ ጀምሮ የኢትዮጵያ ሚሊሻዎች ድንበሩን ዘልቀው ይገባሉ ስትል ትከሳለች። ኢትዮጵያና ሱዳን የድንበር ጉዳያቸውን ለመፍታት ከተደረጉት ሁሉ የተሻለው በአጼ ኃይለ ሥላሴ ዘመነ መንግስት የተደረገው ውል ወይም ስምምነት እንደሆነ ይነገራል። በዚህ ስምምነት መሰረት ሀገራቱ በይዞታቸው ስር ያሏቸው ግዛቶች ይዘው እንዲቆዩና የሀገራቱ መንግስታት ድንበራቸውን በተመለከተ ጥናት ተደርጎ የድንበር ጉዳይ በሰላም እንዲካለል ለማድረግ ተስማምቶ ነበር ተብሏል። አድማጮች፣ ለዛሬ ያዝንላችሁ ያዳመጣችኋቸው ነበሩ። በየትኛውም ሁኔታና በማንኛውም ሰዓት መረጃዎቻችን እንዲሁም ሌሎች ፕሮግራሞቻችን ይደርሷችሁ ዘንድ ቻናላችንን ሼር፣ ላይክ እና ሰብስክራይብ እንድታደርጉ እንጠይቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰናይ ምሽት።